አሁን የሰራነውን እንበላለን ሰላም እንዴት ናችሁ ተመልካቾቼ በዛሬው ቪዲዮአችን ደግሞ ጨጓራ ትሪፓ ወጥ ለመስራት መጀመሪያ ጨጓራችንን እጥብ አድርገን ውስጡ ያለውን ልጠን በደንብ አጥበን አስተካክለን አቀርበናል አሁን የፈላው ውስጥ እየነከርን መጀመሪያ ይላጣል ይሄ ከላይ ያለው ጸጉር ነገሩን እየላጥን እናዘጋጃለን መጀመሪያ አሁን ውሃችን እየፈላ ነው መላጡን እንጀምራለን አሁን እንደዚህ እየነከርን ብዙ አናቆየው ትንሽ አሁን እንደዚህ ያረጋን እንልጣዋለን አንዳንዱን ነው የምናስገባው ትንሽ ትንሹን እየነከርን ነው የምናወጣው እንዲላጣልን ልጬ ጨርሻለሁ አሁን እቀቀለዋለሁ በፕሬሸር ኩከር እቀቀለዋለሁ ቶሎ እንዲደርስልኝ እና በኋላ ደግሞ የሚቀጥለው እናያለን አሁን ጨጓራው በስሎ ወጥቷል ቆንጆ ሆኖ በስሏል እሱን ለመስራት እንግዲህ የሚያስፈልጉን ነገሮች ቲማቲም ቀይ ሽንኩርት ነጭ ሽንኩርት ዝንጅብል ካሮት ቃሪያ ቲማቲም ድልህ ጨው ትንሽ ኮረሪማ እናደርግበታለን ዘይት ያስፈልገናል አሁን ጨጓራውን እንከትፋለን እሺ አሁን እንከትፈዋለን እንደዚህ ረዘም እያደረገን እንከትፈዋለን ይሄን ከትፈን እናዘጋጅና ቲማቲማችን ሽንኩርታችንን ከትፈን እንጠዳለን ካሮት ደግሞ ብንፈልግ ካሮት እንጨምራለን ባንፈልግም እንተዋለን ግን ትንሽ ካሮት ጣል እናደርግበታለን ሽንኩርቱን ልጬ አጥቤያለሁ አሁን ሽሪምሪ ነው የምንከትፈው እንደዚህ በረጅሙ እንከትፈዋለን እንደዚህ አድርገን ከትፈን እንጨርሳለን ሽንኩርቱን ከትፌ ጨርሻለሁ አሁን ድስታችን ላይ እናደርግ ዘይታችንን እናረጋለን ካሮቱን ልጬ አጥቤያለሁ እና እንደዚህ እንደ ጨጓራው እንዲሆንልን እንደዚህ በሱ ልክ እናረጋዋለን ቲማቲሙን ለመላጥ ገንፈል አላረኩትም እንደዚህ
ቆዳውን ፋቅ ፋቅ ስናረጋው ይለቅልናል መላጥ እንችላለን እሺ አሁን ካሮቱን ጨምርና አብሬ ጠበስ አረጋዋለሁ ቲማቲማችንን እንጨምራለን እሺ አሁን ቲማቲም ድልሁን ጨምሬያለሁ ነጭ ሽንኩርትና ዝንጅብሉ ተፈጭቷል አሁን እጨምራለሁ እሱን ኮረሪማ ጨምራለሁ አሁን ጨጓራውን እንጨምራለን ጨውን ጨምራለን አሁን በቅቶታል ቃሪያ እናረጋለን አሁን ቃሪያችንን እንደዚህ አዋህደን በቃ ደርሶልናል እናጠፋዋለን አሁን የሰራነውን እንበላለን አሁን ሰርተን ጨርሰናል ቆንጆ ወጥ ሆኗል ቆንጆ እንግዲህ ትሪፓ ነው የሚባለው ወጡ አመሰግናለሁ ስላያችሁልኝ